يا تودداتو تندمنا لاتو إيريتشا بعالم بمسملكت تسجاجة ليو برنامجنا أهون المتجنّاو يا إيريتشا هرفين في نامي كبربت بوت علينا بمدينة جن يا أفريقيا هبرت مكملة يا إثيوبيا وانا كتما يا أفريقيا تلكو يا جبي أماك المتجنّي بات مالت المركاتو المتجنّي بات يا أوروميا أمبرتنا يا أوروميا كللاوي منجس مكملة بهون تشوفين في نينو مكبرو إنجدي የበዓል ለማክበር የተለያዩ ሰዎች ከተለያዩ የኦሮሚያ እንደዚህም ከኢትዮጵያ ክልል ወደ ፊንፊኔ ይተማሉ እንግዲህ በዚህ ፕሮግራም ላይ ኢሬቻ ምን ማለት ነው ብለን ከመሁራን ጋር እንደዚህም ደግሞ በዓሉን ለማክበር የሚመጡትን ሰዎች ስለ ኢሬቻ ያላቸውን አመለካከት ስለ ኢሬቻ የሚሰማቸውን ስሜት እንዲናግሩን እነሱን እንጋብዛለን የከተማ ነዋሪዎች ደግሞ እንግዶቹን ለመቀበል እንዴት እንደተዘጋጁ እና ያለን ፕሮግራማችን ፍጻሜ አብራችሁን ከሆናችሁ ኢሬቻ ሄዳችሁ ያከበራችሁ እስኪ መስላችሁ ድረስ ያለውን ነገር እናንተ ጋር እናደርሳለን እስከ ፕሮግራሙ ፍጻሜ በድጋሚ አብራችሁን ቆዩ ይሄ የብራን ወቅት መነሻ በማድረግ የሚከናወነው የምስጋና ስነ ስርዓት አላማው እግዚአብሔር ብራ ማለት በአማርኛም ብራ ይባላል በወቅቶች ውስጥ ከክረምት በኋላ ያለው ወቅት ብራ ይባላል ብራ ማለት ክረምቱ ከወጣ በኋላ ከመስከረም ጀምሮ ያለው ወቅት ብራ በመባል ነው የሚታወቀው ማለት ነው እስከ ህዳር ወቅት ድረስ ያለው ወቅት ማለት ነው በቤተ ክርስቲያን ደግሞ የአበባ ዘመን በመባል ይታወቃል ከመስከረም 26 ጀምሮና ወደ ብራው ዘመን ወደ ብራው ወቅት ስላሸጋገርከን ምስጋና ይገባሃል ምክንያቱም በክረምት ውስጥ ብዙ ነገር አለ ዝናብ አለ ዝናቡ ኃይለኛ ሊሆን ይችላል ጎርፍ አለ ወንዝ ይሞላል መንገዱ ምቹ አይደለም ሰው ለሰው ይቆራረጣል እንዳሁን ቴክኖሎጂ ምቹ ሆኖ የሚገናኙበት ዘመን አልነበረምና በክረምቱ ምክንያት ሁሉ አካላት ይቆራረጣሉ እና ምድር በአዲስ መልኩ ትርስና በዝናብ ምህረቱ ከዛ በኋላ በዚህ ጠል ምክንያት ደግሞ ያ በቀለቹ አዝርይታልና ስለዚህ አንደኛ ይሄ ክረምት በመውጣቱ ምክንያት ይሄ ጊዜ በማለፉ ምክንያት ሁለተኛ እግዚአብሔር የዘራነውን በማብቀሉ ምክንያት ለምላሜ ለኛ በመስጠቱ ምክንያት አበባ ለኛ በመስጠቱ ምክንያት ያ ብቻ አይደለም ደግሞ ወደፊት ፍሬ ሊሆን የሚችል ብሩ ተስፋን ለኛ በመስጠቱ ምክንያት እግዚአብሔርን እናመሰግንበት የምስጋና ስነ ስርዓት ነው ሌላኛው የቱሉ ኢሬቻ ይባላል በተራራ ላይ በመውጣት የሚከናወን ኢሬቻ ነው ምንድነው አሁን በኦሮሞዎች መልካና ቱሉ ሳክርድ ናቸው ተብሎ ነው የሚታሰቡት የተቀደሱ ለማለት ተፈልጎ ነው በኦሮሞን ባህል ውስጥ ተራራ ትልቅ ቦታ ያለው የተቀደሰ ነው እናም ወደ ተራራ ወጥተው በጋው ካለቀ በኋላ ደግሞ ዝናብ ይሄ በተለይ የበለጠ ፀሐይ ወጥቶ ከፍተኛ የዝናብ እጥረት በሚፈጠርበት ጊዜ አምላካችን እግዚአብሔር አሁን ደግሞ ዝናብ እንዲያዘንብልን ለመማጸን ያኛው ስላዘነብክልን ስላበቀልክልን ስላሳበብክልን እናመሰግናለን ይሄኛው ደግሞ እባክህ አዝንብልን የሚለውን ነገር ለመማጸን ወደ ተራራ ይወጣል ያምሬቻ ይባላል ሁለቱም ምስጋና አላቸው ሁለቱም ጸሎት አላቸው ሁለቱም ከእግዚአብሔር ጋር መነጋገር ይታይባቸዋል ሁለቱም በተፈጥሮ ፈጣሪን ማድነቅ ለክ አብርሃም የጻሃ አምላኮ የተገለጠልኝ እንዳለው ለክ ኢዮብ እንስሳትን ጠይቅ ይነግሩማል አዋፍን ጠይቅ ይነግሩማል አሶችንም ጠይቅ አሳን በሬችንም ጠይቅ ይነግሩማል ምን ካልሽ የእግዚአብሔር እጅ ይሄንን እንደሰራ እንዳለው ሁሉ በኦሮሞ ባህል ውስጥ መልካን መነሻ በማድረግ ተራራን መነሻ በማድረግ ተፈጥሮን መነሻ በማድረግ የሚከናወነው እሬቻ በተፈጥሮ ፈጣሪን ማድነቅ ኡማማን ኡማራጅ ፈቹ ይባላልውና እነዚህ ሁለቱ የእሬቻ ወቅቶች ናቸው ከዚህ ውጪ ግን ኦሮሞ እሬቻ ከናውንም ወይ ያከናውናል ለምሳሌ ኦሮሞ ከቀየው ሲወጣ ገበያ ሊሄድ ይችላል ወይም ደግሞ ረጅም ጉዞ ሊሄድ ይችላል በአከባቢው ያለ ወንዝ ካለ ሳር ቆርጦ እዛ ላይ ይጥልና የአባቴ እናቴ አምላክ በሰላም ወደ ቀዬ መልሰኝ የምፈልገው ቦታ ላይ በሰላም አድርሰኝ የዚህ መልካ አምላክ መልካውን አይደለም የዚህ መልካ የዚህ ወንዝ አምላክ ተራራውን አይደለም የዚህ ተራራ አምላክ ተከተለኝ ጠብቀኝ ብሎ ይማጽናልና ኢሬቻ በቀጥታ የሚያሳየው ጸሎትና ምስጋና ነው ኢሬቻ ለኦሮሞ ህዝብ የምስጋና ቀን ነው በጋራ ወጥቶ እግዚአብሔርን ከጨለማው ክረምት ለብራው ጸደይ ማለት ነው በሰላም ስላደረሰው አምላክ ምስጋና የሚያቀርብበት ቀን ነው ማለት ነው ኢሬቻ ፈጣሪ ነው የማይመስገነው በጋራ ወጥቶ አሬው ኦራ ማማራ ቢያዮሌ ኦ
ምንድነው መሰለሽ አሁን ማየት ያለብን መስረታዊው ነገር ምንድነው ሶፊስቲኬትድ ከሆነ ዶክትሪን አንጻር አይደለም ሬቻን ማሰብ ያለብን ሶፊስቲኬትድ ዶክትሪን ስልሽ እስልምና የራሱ የሆነ ዶክትሪን አለው በክርስትና ውስጥ ኦርቶዶክስ የራሱ የሆነ ዶክትሪን አለው ፕሮቴስታንት የራሱ የሆነ ዶክትሪን አለው ካቶሊኮች የራሳቸው የሆነ ዶክትሪኖች አሏቸው ሌሎችም አንግሊካን ቸርችንም ብንል እንደያ ቤተ እምነቶቹ የየራሳቸው ሶፊስቲኬትድ የሆነ ዶክትሪን አላቸው የዚህ አይነት ዶክትሪን የለም ሬቻ ጋር ግን የዚህ አይነት ዶክትሪን ስለሌለ አይዝም ተብሎ ነው የሚከናወነው ማለትም አትችም የሚጠራው የእግዚአብሔር ስም ነው የሚመሰገነው እግዚአብሔር ነው የሚለመነው እግዚአብሔር ነው የፈጣሪ ስም በእያንዳንዱ ንግግር በእያንዳንዱ ጸሎትና በእያንዳንዱ ምስጋና መካከል አለ ስለዚህ በእሬቻ ምንድን ያለው በሕገ ልቦና በፈጣሪ ማመን ያለው እግዚአብሔር ሁሉም ማድረግ ይችላል የሚለው እምነት የክርስትና እምነት ብቻ አይደለም በሕገ ልቦናም በእስልምናው በየትኛውም ቤተ እምነት የሚታመንበት ነው እግዚአብሔር ኃያለው ካሃሊ ነው ሁሉም ማድረግ ይችላል የሚለው ባህሪው ነው እግዚአብሔር ሁሉም ማድረግ ይችላል የሚሉ ከሆነ ሁሉም ማድረግ የሚችል እግዚአብሔር የሞተውን ማስነሳት ይችላል ብሎ ለማመን የተሻለ ፋውንዴሽን አላቸው ይላሉ አሁን ወደ ነጥብ ይላምጣሽ እግዚአብሔር ሁሉም ማድረግ ይችላል ብሎ የሚያምን ከሆነ ሙስሊሙም ኦርቶዶክሱም ካቶሊኩም እግዚአብሔር ከክረምት ወደ በጋ አሸጋግሮናል ወደ ብራው አምጥቶናል ብሎ ለማመን ለምንድነው የሚቸገረው ነው በዛ ስነ ስርዓትም ላይ ተገኝቶ የሚጠራው የእግዚአብሔርን ስም ብቻ ነው ሌሎች ነገሮች የሉም ስለዚህ ሁሉም አካላት የእግዚአብሔርን ሁሉን መቻል በተመለከተ ዶክትሪን ያላቸውም የሌላቸውም አንድ የሚያደርጋቸው ነገር አላቸው ለማለት ፈልጌ ነው ሬቻን ለየት የሚያደርገው ሌላኛው ነገር ምን መሰለሽ ፈረንጆቹ አፍሪካውያን እግዚአብሔርን እንደማያውቁ አድርገው ነው የሚያስቡት ክርስቲያኑም በአፍሪካ ምድር ሲሰብኩ ምንም ነገር እንደሌለና ስለ እግዚአብሔር ያለን እውቀት በጣም አናሳ እንደሆነ አድርገው ነው የሚያስቡት ይሄ ክህደት ነው ክርስትናው ሆነ ሌሎቹ ቤተ እምነቶች ሬቻን በሚመለከቱበት ሰዓት እኛ ኢትዮጵያውያን ክርስቲያኑም እስልምናንም ከመቀበላችን በፊት ከእግዚአብሔር ጋራ ግንኙነት የምናደርግበት መንገድ የነበረን ህዝቦች መሆናችንን ያረጋግጣል እግዚአብሔር አምላኪዎች ህዝቦች እንደነበርን እግዚአብሔርን የምንፈራ ህዝቦች እንደነበርን ኢሬቻ ታሪካዊነቱ ከጥንት ጀምሮ ነው የመጣው እንግዲህ የኦሮሞ ህዝብ በዚህ በሰሜን ምስራቅ አፍሪካ ውስጥ ካሉ ህዝቦች አንዱ ነው የህዝብ ለረጅም ዘመናት ያከማቸው የራሱ እውቀት አለ ይሄ እውቀቱ ደግሞ የሚካተተው እና የሚገለጸው በገዳ ስርዓት ውስጥ ነው ስለዚህ በጨፌ ኦሮሚያ ስር በጨፌ የኦሮሞ ጨፌ ማለት ጀነራል አሰምብሊ ማለት ነው ካሉት ትላልቅ ህጎች ውስጥ ኢሬቻ እና የምስጋና ቀን እና የምታከብሪያቸው ህጎችን ገዳ አስቀምጧል ገዳ ካስቀመጣቸው ትላልቅ ህጎች ወይም የበላይ ህግ ማለት ነው ሄራ እንለዋለን እኛ አንደኛ የስ አምላክ የፈጣሪ ህግና የመሬት ህግ አለ በኦሮምኛ ዋቃ ሴራ ዋቃፊ ለፋ ይባላል የምድር እንደዚሁም የአምላክ የፈጣሪ ህግ ማለት ነው ምክንያቱም ጥንታውያን ህዝቦች ኦሮሞን ጨምሮ ኩሾች የሰማይ አምላክ ያመልካሉ የሰማይ አምላክ የፀሐይ አምላክ ያመልካሉ ፀሐዩ አምላክ ፀሐይን የፈጠረ አምላክ ማለት ነው ይሄንን ያመልካሉ ኩሾች ከጊዜ በኋላ ወደ ፀሐዩ ንጉስ ተቀየረ እንጂ የኢትዮጵያ ነገስታትም ጥንት የሚቀበሉት የፀሐዩ ንጉስ አሉ በቀዳማዊ ኃይለ ሥላሴ ጊዜ ከዛ ከፀሐይ አምላክ ፈጣሪ የወሰዱትን ህግ ወደ ሰው ያሻገሩት እንጂ የፀሐይ አምላክ ነው ሌሎቹ ኩሾች ፋርዖን ብለውታል የምድር ገዢ ማለት ነው ፋርዖን ማለት የጥንት የኩሾች ፍልስፍና ነው ይሄ የሰማይ አምላክ እግዚአብሔርን ነው ማምለክ እግዚአብሔር ህግና የምድር ህግ ነው እግዚአብሔር ፈጣሪ መሆኑን የሚያሳውቅ የራሱ ህጎች አለው የገዳ ስርዓት መሬት ደግሞ በተከታይነት መሬት የራሷ ህግ እንዳላት መከበር እንዳለባት እንደ እናት ሁሉ ከፍተኛ የሆነ ህግ ተቀምሮላታል ማለት ነው ስለዚህ የመሬት ህግ አለ ቀጥሎ ሶስተኛውና አራተኛው የአባትና የእናት ህግ ነው የማይቀየሩ ህጎች ናቸው አባት ለአንድ ሰው ምን እንደሆነ እናት ምን እንደሆነች የሚያሳውቅ ህግ ነው ሌላኛው በዚህ ጉዳይ ጋር የተገናኘ ከኢሬቻው ጋር የተገናኘ የተራራና የ
ወንዝ ወይም የሸለቆ የኢሬቻ ሆራ ህግ ነው ይሄ ህግ ነው ይሄ ህግ ምንድነው ወንዞች እና ተራራዎች አካባቢ ኢሬቻ መካሄዱንና በዚህ አካባቢ የተከበሩ የኢሬቻ ተቋማቶች እንደሚከብሩ አስቀምጧል መልካን ኡልፋዳ ይላል መልካ የተከበረ ነው ቱሉን ኡልፋዳ ይላል ቱሉ የተከበረ ነው ይላል በዚህ በቱለማ ኦሮሞ አካባቢ በተለይም በዋቃ በእግዚአብሔር የሚያምኑ ህዝቦች አለ ማለት ነው ቱሉ ወሰደተን ዋቃ የሚባላል ስምንቱ የእግዚአብሔር ተራራዎች በዚህ በቅርብ ርቀት በሆራፊን ፍኔ በሆራ ሐርሰዲ በቱሉ ጩቃላ በቱሉ ኤረር በቱሉ ፍሪ በቱሉ እግዱ እና ገላን አካባቢ ያሉትን ተራራዎች የእግዚአብሔር የተከበሩ ተራራዎች የመዝጋና ቦታዎች ይላቸዋል እንግዲህ በገዳ ስርዓት ህጎች ውስጥ የተከበሩ ህጎች ውስጥ አንዱ ይሄ የኢሬቻ ቦታ የተከበረ ነው ማለት ነው። በዚህ የተነሳ ለምስጋና ኦሮሞ ሁለት ጊዜ ይወጣል በአመት ሁለት ጊዜ ይወጣል አንደኛው ኢሬቻ መልካ ነው ይሄ አሁን ሰሞኑን የምናከብረው ማለት ነው በመልካ ላይ የሚካሄደው ይሄም ከጨለማው ክረምት ከሞላ ወንዝና ከጎርፍ ከዶብ ዝናብ ወደ ጸደዩ የብራ ወራት በሰላም ላደረሳችሁ አምላክ በጋራ ጸሎት የሚያደርሱበት ነው ማለት ነው። እንደዚሁ በመጋቢት ውስጥ ደግሞ በመጋቢት ወቅት ውስጥ እንደዚሁ በጋራ ወጥቶ በቱሉ ጩቃላ በቱሉ ፍሪ በቱሉ ኤረር ላይ እንደዚሁ በጋራ ወጥቶ ያከባቢው ማህበረሰብ ያከብራሉ ማለት ነው። ይሄንን ኢሬቻን በዓል ማለት ነው። እንግዲህ ይሄ ከዘመናት በፊት የነበረ በዓላት ነው ኢሬቻ። ታሪካዊነቱ በተለይም ኢሬቻ የሚያያዘው ጥንት ከ12000 ዘመናት በፊት ነው ይባላል ሚቶሎጂው የሚናገረው ስነቃሉ ውስጥ ማለት ነው። አንድ ቤተሰብ ነበረ። በዚህ ቤተሰብ ውስጥ የሁለት ወንድማማቾች ጸብ ጋር አይተገናኘ ሁለቱ ወንድማማቾች ማከለ በተፈጠረ ጸብ ምክንያት ታላቁ ትንሹን ይመታና ይገለዋል። በዚህ ጊዜ እህት በሞተ ወንድሟ ላይ ቀብር ላይ ኦዳ ተተክላለች። ያንን የበቀለውን ኦዳ እንዳይደርቅባት እንትን ያጠጣች የአባይን ውሃ እየቀዳች ችግኝ ታጠጣዋለች። ኦዳውም ይበቅላል ይለመልምና ይበቅላል። ይሄ ምንድነው የማዘኗን ሴት ልጅን ሀዘኔታ የሚያሳይ ነው። የሴት ልጅ ሀዘኔታ በእግዚአብሔር ጋር ተቀባይነት ያለው እንደ ተቀባይነት እንዳለው የሚያሳይ ህግ እንደ ተቀመጠ ይነገራል። በኦዳው አካባቢ በተደረገው በየአመቱ እየተመላለሰች በመታደርገው ስራ ወንድሞቿ ይቀሩት ማለት ነው እና ቤተሰቧ ለሷ ያዝንለታል። በየአመቱ ሄዳ ጸሎት ታደርጋለች በኦዳው ስር። በዚህ የተነሳ ሁለቱ የተጣሉ ቤተሰቦች በጉማ ይታረቃሉ እዛው እሷ ያለመለመችው ኦዳ ስር በመግባት ማለት ነው። ከጊዜ በኋላ ግን እዛ ኦዳን የንትንዛፍ ሆነ የርቅና የገዳ ህግ መነጋገሪያ ሆነ ኦዳ ማዕከሉ ማለት ነው። ያቺ ሴት እህትም አቴቴ ትባላለች። የቤተሰብ ጠባቂ መንፈስ ተብላ በየዘመናቱ በየአመቱ መከበር ጀመረች። ለዚህ ነው ሁልጊዜ አቴቴን በወንዶች መንፈስ ተሸካሚ ባለቤቱ በየአመቱ ትዘክራለች ወንድን። ቤተሰብ ሰላም እንዲሆን አገር ሰላም እንዲሆን ልጆችና ሁሉም ወገን በሰላም በርቅ በሰላም አብሮ እንዲኖሩ ለዛ አቴቴ እንደተምሳሊት ትወሰዳለች። ኦዳም የርቅ ዛፍ ሆኖ ማለት ነው። ታሪካዊ ሁኔታው ከዚህ ይነሳና ከ6650 ዓመታት በፊት ደግሞ ይሄ በሰፊው ፕራክቲስ መደረግ ጀመረ እንደ ገዳ ቆጣጥር። ያ በሚቶሎጂ ነው። በገዳ ቆጣጥር ደግሞ ገዳ በየ8 ዓመቱ አንድ ገዳ ይባላል። ይህን ስታባዩ ወደ 6650 ዓመት አካባቢ በናይል ሸለቆ አካባቢ ለገዳ ስርዓት ኢሬቻውን ይካሄድ ነበረ በገዳ መሪዎች ማለት ነው። በተለይም በሞርሞር አሁን አባይ የምንለው አባያ አካባቢ ይሄ እንደሚካሄድ ነው። ኢሬቻ ከጥንት ጀምሮ የኩሾች ህዝቦች ከዛ ውስጥም ኦሮሞ ከሌሎች የኩሾች ህዝቦች ጋር በዘመናት እየተለያየ መጥቶ ይሄን ባህል ይዞ እንደቆየ ነው የሚነገረው። አሁንም ፕራክቲስ የሚያደርገው በመልካዎችና በተራራዎች ላይ ያንኑ የጥንት የአባት የቀርማያቶቹ የአባሽ ለቆ ህዝቦችን ታሪክ ነው የሚያከናውነው። እና ኦሮሞ አንዱ ነባር ህዝብነቱን የሚያረጋግጥ አንዱ መረጃ ኢሬቻ በዚያ አካባቢ መከናወኑ ነው።
ኦሮሞንም ጨምሮ ባሁኑ ግዜ በዚህ ወር ማለት በተመሳሳይ ወር በሰሜን የሚገኙ ኢትዮጵያውያን ወገኖቻችን ክርስቲያን ውስጥ ያሉ አምስቱንም ቀን በዚህ ወር መስከረም አግበንጭ የምሮ ማለት አምስቱንም ቀን ወንዝ እየሄዱ የሚታጠቡና በውሃ መጠመቅና መዳን በውሃ መሆኑ በክርስትና በፊት እነኚህ ህዝቦች ፕራክቲስ ያደርጉ ነበር። አሁንም እንደ ጸበል አድርጎ ይጠመቃሉ አምስቱንም ቀን። ይሄ እንግዲህ የህዝቦችን ታሪካዊ አንድነትና ይሄ ባህል ቀስ በቀስ ወደ አካባቢ ሎካላይዝድ የሆነ መሄዱን ያሳያል ማለት ነው። በግብጾችና በሱዳኖች አካባቢ በዚህ ወር አባይ ወንዝ የሚሞላበት ጊዜ ነው። አባይ ስለሞላ አባይ አባታችን ሞላ ብሎ በጋራ ወጥቶ በአዲስ አበባ አባይ ዙሪያ በመልካው ዙሪያ የሚያደርጉት ባህላዊ ክንዋኔዎች አሉ። ክብረ በዓላት አሉ በአባይ ዙሪያ ማለት ነው። ይሄም የጥንት ጀምሮ በወንዞች አካባቢ እነኚህ በሰሜን ምስራቅ አፍሪካ ያሉ ህዝቦች ማለት ነው ህዝቦች በተለይ ሃይማኖቶች አንዳንድ ሁሉ ይተውት ይችላሉ። ግን ህዝቦቹ ያከብሩታል ፕራክቲስ ያደርጉታል በተላልቅ ጅረቶች አካባቢ ቢፈጽሙት ድረስ። ስለዚህ አንድ ያረጋቸዋል እነኚህ በታሪክ ያስተሳስራቸዋል እነኚህ ህዝቦች ማለት ነው። በሬቻ አካባቢ ያለው ታሪክ እንግዲህ ይሄ ነው። መልካም የተከበረ ነው እግዚአብሔር መንፈስን በኋላ ያረፈ ይላል መጽሐፍ ቅዱስን በተነብ የመጀመሪያው አንቀጽ እግዚአብሔር ሰማይና ምድር ፈጠረ ምድርም በውሃ ተከባ ነበር እግዚአብሔርም መንፈስ በውሃ ላይ ሰፈረ የመጀመሪያው አንቀጽ ይሄን ይላል። እነኚህ ኩሽ ህዝቦችም ይሄንኑ የውሃ አካባቢ መዳን የጥሩ መንፈስ የእግዚአብሔር መንፈስ በውሃ አካባቢ መኖሩን አንድ የሚያረጋግጡበት ይሄን ሁለተኛ ውሃ ለህይወት ሁሉ መሰረት ነው። ሰሳትም ሰውም ጽዋት ሁሉ ይሄንን ይጠቀሙበታል ውሃን ለሰው ልጆች ለህይወት መኖር ወሳኝ መሆኑን በማለት እግዚአብሔርን የሚለምኑት ውሃን ነው። ኦሮሞ በዚህ መውም ይሄንኑ ነው። ወደ ኢሬቻ ሲሄድ ኢሬቾ ያ ኢሬቻ መልካ ሮባፍ ነጋም ይላል። ሮባፍ ነጋ ማለት ሮባ ማለት ዝናብ እርጥብ ማለት ነው ውሃ ማለት ነው። ነጋ ማለት ደግሞ ሰላም ነው። የኦሮሞ ሰላም ሰላም ለህዝብ ሰላም ለዓለም ሰላም ይላል ኦሮሞ ሰላም። ሮባፍ ነጋ ያ ኢሬቻ ሰኚ ሮባፍ ነጋ ያ ኢሬቻ ዱዳ ሮባፍ ነጋ እንደዚህ ነው እያሉ የሚዘምሩት ዝማሬው ማለት ነው። ይህንን እያሉ ነው የሚዘምሩት። ሌላው በኢሬቻ አካባቢ የምታያቸው ትርኢቶች ሁሉ ተፈጥሮንና ለሰው ልጅ ክብር የሚሰጡ ናቸው። በተለይም በተፈጥሮ ለሴት ልጅ ቅድማ ይሰጣል ኦሮሞ። እግዚአብሔር ምልጃ የፍጣሪ ፈቃድና ይሁንታ በሴቶች ተሰሚነት አለው ይላል። እናቶች ሴቶች ልጃገረዶችን ቅድማ ይሰጣቸዋል። ለዚህ ነው ወደ ኢሬቻ ሲሄድ ሴት ልጃገረዶችን እስከ 15 ዓመት ያሉትን ቅድሚያ ይሰጣል። አበባና ሳር ለምለም ይዞ እንዲሄዱ መሬው ይላሉ። ሴቶቹ ደግሞ አራራራሪያ ዋቅ ይላሉ። አራር ማለት ምልጃ ሰላም እርቅ እያሉ ነው የሚዘምሩት። እነሱ መሬው ነው እያሉ ወደ ኢሬቻ የሚሄዱት ማለት ነው። መጀመሪያ ልጃገረዶች፣ ቀጥሎ የአሮጊቶች የአባገዳዎቹ እናቶች፣ ከእነሱ ቀጥሎ አደሲቄዎች የአባገዳ ሚስቶች ረሲቄዎች ይሄዳሉ በሰልፍ ማለት ነው። ቅድሚያ ለሴቶች ነው። ቀጥሎ አባ መልካና አባገዳዎች ናቸው በመደዳ የሚሄዱት ማለት ነው። ከዛ በኋላ ትላልቅ አረጋውያን ሽማግሌዎች ገዳ ይጨርሱና በጎንና ጎን ደግሞ ፎሌዎች አሉ ይጠብቋቸዋል። እነኚህ ንጻናት እነኚህ እናቶች እና ሽማግሌዎችን ሁሉ በጎን ሆኖ ባሌ አርጎ እንደ ዘመናዊ ፖሊስ ማለት ነው። ፎሌ ወይም ኩሳዎች የገዳ እርከን ውስጥ የሚሰሩት ስራ ነው። ወደ ኢሬቻ ሲሄዱ ይጠብቁት ማለት ነው። ከፍተኛውን የአካባቢ ጥበቃ የሚያካሂዱት ደግሞ ራባዎች ናቸው። ሚሊተሪ ናቸው። ናሽናል ሰርቪስ ውስጥ ያሉ የገዳ እርከኖች ናቸው። ይህንን ስራ ይሰራሉ። ዶሬዎች ደግሞ በዚህ ቀን ከምሪዎቹ በስተቀረ ሌሎቹ ደጅ ይጠብቃሉ። ወደ ኢሬቻ የመጡ ሰዎች ደጃቸው ከብታቸው ጥበቃ እንዳያጣ፣ አራዊት እንስሳ እንዳይበላ እንዳይጠፉ፣ እህል እንዳያበላሹ ዶሬዎች ናቸው። ምክንያቱም ሌሎች ሲጓዙ ደጅ ጥበቃ አለው። ዶሬዎች ናቸው። ይህን ጥቡ ዶሬዎች ለሚቀጥለው 8 ዓመት ወደ ገዳ የሚመጡ ናቸው። ስለዚህ ደጅ ነው የሚጠብቁት እነሱ። ሌሎች የገዳ እርከኖች ስራ አላቸው በኢሬቻ አካባቢ። እንደዚህ አይነት ታሪካዊ ድራማዎችን ታገኛለሽ በኢሬቻ አካባቢ ማለት ነው። እራሱ ይሄ ህይወት አለው ባህል ማለት ነው። ባህል ህይወት ያለው ለረጅም ጊዜ የሚኖር አሁንም ያለ ባህልን ታገኛለሽ ማለት ነው። እና ይሄ ታሪካዊነቱ በዚህ አይነት ነው ሊገለጽ የሚችለው ኢሬቻ። ኢሬቻ ሁሉም ኦሮሞ በተለይም በዋቄ ፈታ ስርዓት ስር ያለ ኦሮሞ ሁሉ ያደርገዋል። በዋቄ ፈታም ብቻ ሳይሆን ክርስቲያኒቲም ሆነ እስላም የሆኑ አካባቢዎች ሁሉ በተለያየ መልክ ኢሬቻውን ያካሂዳሉ። በተለያየ መልክ ማለት ነው።